ተናስተለን እንደምናላችሁ የተወደዳችሁ ተመልካቾቻችን ይህ የአማራ ሚዲያ ኮርፖሬሽን ነው የወቅታዊ ዝግጅታችን ተጀምሯል በዛሬው የወቅታዊ ዝግጅታችን በብልጽግና ፓርቲ የአማራ ቅርንጫፍ ጽህፈት ቤት ኃላፊ ከሆኑት ከአቶ ግርማ የሽጥላ ጋር በወቅታዊ ጉዳዮች ላይ የተለያዩ ነጥቦችን እያነሳን ቆይታ የምናደርግ ነው የሚሆነው እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዛችን ነው አብዮት ነኝ አቶ ግርማ ለጊዜውት እጅግ በጣም እናመሰግናለን እኔም አመሰግናለሁ ጥሩ ለመንደርደሪያ ያክል ከለውጥ በፊት የአማራ ክልል ህዝብ የነበረበት ሁኔታ እና አሁን ደግሞ ከለውጥ በኋላም ያለው ሂደት ምን ይመስላል በተለይ አሁን ያለው ሁኔታስ እንዴት የሚገለጽ ነው መልካም የአማራ ክልል ህዝብ ያው ከለውጥ በፊት የነበረበትን ሀገራዊ ሁኔታ እናውቃለን አንደኛውና መሰረታዊ ጉዳይ በነበረው ሂደት ውስጥ ሁሉም ነገር መጥፎ ሁሉም ነገር መልካም ይነብርብ ጊዜ አልነበረም መልካምንም መጥፎንም ነገሮች ወይም ችግሮችን ሲያስተናግድ የነበረ ህዝብ ነውና ከለውጥ በፊት የነበሩ መልካም ጉዳዮችን እንደ እና እንደ አሴት ይዞ መቀጠል የሚችልበት ሁኔታ ለመፍጠር ጥረት እያደረገ የመጣ ክልል ነው መሰረታዊ የሚባሉ የለውጡ ምክንያቶች የአማራም ህዝብ ጥያቄዎች ነበሩ የአማራ ክልልም ጥያቄዎች ነበሩ አንዱና መሰረታዊ ጉዳይ ፖለቲካዊ ሁኔታውን ስንመለከት በጣም ውጥረት የነበረበት በተለይ ደግሞ ስሁት ትርክት ተጠቂ የነበረው የአማራ ክልል ህዝብ ነበረ። የጨቋይ ተጨቋኝ ትርክት በተለያየ መንገድ ከፋፍሎ ለመግዛት በሚያመቸው መንገድ በስርዓት ውስጥ አባል ሆኖ በተዋቀረበት ግንባር ውስጥ እየተፈረጀ ይጎዳ የነበረ ክልል ነው ሆኖም ግን ይሄ ጉዳይ ከጊዜ ወደ ጊዜ ይስተካከላል በሚል የለውጥ ኃይሎች በውስጡ ሲታገሉና መልካሙን ነገር ይዘው ችግር ያለበትን ጉዳይ ለመለወጥ ጥረት ሲያደርጉ ቆይተዋል በዚህ ውስጥ እንግዲህ ስርዓት ወለድ የሆነ እጅግ ብዙ ውስብስብ ችግሮችን ያሳለፈ ክልል ነው የወሰን የማንነትና የአስተዳድራዊ ጥያቄዎች ያላቸው የክልሉ አካል መሆን አለባቸው የሚባሉ አካባቢዎች በመፈናቀል በሞት ጥያቄያቸው እንዳይስተናገድ በማፈን ጭምር ክልሉ የነበረው ፓርቲ ሲሰቃይበት የነበረ ጉዳይ እንደነበረ እናስታውሳለን በኢኮኖሚ ልማትም ዘርፍ ቢሆን ብዙ የተለወጡ ብዙ የተሰሩ ስራዎች ቢኖሩም በተለይ ደግሞ በመሰረታዊ በሚባሉ መሰረተ ልማቶች የፍትሀዊ ና የኩል ተጠቃሚነት ጉዳይ ላይ እጅግ መሰረታዊ ስተቶች ነበሩ ሆን ተብለው ቢሰሩም እንኳን የጥራትና የብዛት ችግር የነበረባቸው የቅደም ተከተል እጅግ አስፈላጊ የሆኑ የመሰረታዊ የሚባሉ መሰረተ ልማቶች የማይሰሩበት እንደ ኃይል አቅርቦት የፌዴራል የአስፋልት መንገዶች እና ሌሎች ጉዳዮችንም ማንሳት እንችላለን እና በዚህ በዚህ ምክንያት የህብረተሰቡ የመብትና ጥቅሙ የመታፈን ጉዳይ ከጊዜ ወደ ጊዜ እየጨመረ በመምጣቱ ምክንያት ይሄ ነገር ስርአቱ ካልተስተካከለ ችግር አለው ተብሎ የለውጥ ኃይሎች ከአገሪቱ ወንድምህት ህዝቦች ጋር ካሉ የለው ሀይሎች ጋር ተባብረው ለውጥና መጡ በለውጡ ምክንያት የአማራ ክልል የመጀመሪያው እየተቀየረ መቷል ብለን የምንወስዶ ጉዳይ በትርክቱ ውስጥ የበተኝነት አክራሪነት በጣም ገኖ አገራዊ አንድነት ደግሞ ከጊዜ ወደ ጊዜ እየተዳከመ የመጣበት ሁኔታ ነበር እና በለጡ ምክንያት ምናልባትም የኢትዮጵያዊ አንድነት በአዲስ መልክ የለመለመበት ህብረተሰቡም የለውጥ ሀይሎችም ተስፋ አድርገው ከነ ችግሩ የተቀበሉበትና ስራ እየሰሩ ያሉበት ሁኔታ እንዳለ ማየት እንችላለን ይሁንና ለውጥም ከመጣ በኋላ የአማራ ክልል መሰረታዊ ከሚባሉ ማህበራዊ ቀውሶች እፎይታን አላገኘም በቀጥታ የነበረው ችግር ወደ ጦርነት ነው የገባ ነው ከተከሰቱ ተፈጥሯዊ ችግሮች በተጨማሪ ይሄ ሰው ሰራሽ ችግር ለአማራ ክልል ሞት መፈናቀል እና ከምርታማነት መገለል ምክንያት ሆኖ ቆይቷል በርካታ ኢኮኖሚ ወድሟል በስነል ጉዳት ደርሷል በዚህ ምክንያት የነበሩት ችግሮች ለማስተካከል ከሌሎች ወንድ ምህት የኢትዮጵያ ህዝቦች ጋር አገር እንዳትበርስ ለማድረግ የሚያስችል መስዋዕትነት በመክፈል ህልውናውን ወደ ነበረበት መመለስ የሚችልበት ሁኔታ ፈጥሯል ና አሁን ባለው ሁኔታ የምናስባቸው የምናቅዳቸውን የረጅም ጊዜ ህልሞችን ለመተግበር የሚያስችል ብዙ ነገር ወደ ተስተካከለበት ምዕራፍ መተናናት ይቻላል ጥሩ የሀገረ መንግስት ግንባታ ሂደቱ ምን ፈተናዎች እየገጠሙት ነው እንደ መዳረሻ ውስጥ ምንድን ነው ማለት እንችላለን ይሄ ጉዳይ ቅድም ካነሳነው ነው ችግር ጋር የሚያያዝ ነው በኢትዮጵያ ውስጥ ከነበርንበት ታሪካ መጣጥ ጋር በተያያዘ የነበሩ የተለያዩ ትርክቶች የአገራዊ መንግስት ምስረታውን በተመለከተ ሁሉም የኢትዮጵያ ህዝቦች የተስማሙበት ቅቡልነት ያለው እንዲሆን የማያስችሉ የምንጨቃጨቅባቸው የምንወዛገብባቸው ማንስማንባባቸው ነጥቦች አሉ ብዙዎቹም ያስማሙ ሆኖ ሳለ በንግግር መፈታት እየቻሉ ያለ የፖለቲካ ስሪቱ ብልሽት ምክንያት በፖለቲካ ስብራት ምክንያት ነገሮች መታየት ባለባቸው አግባብ ሳይታዩ ቀርተው ብዙ ዳፋ ስናይ ቆይተናል። በዚህ ምክንያት የተለያዩ ማህበረሰቦች በኢትዮጵያ አንድነት ከመኖር ይልቅ ማፈክፈግን የመረጡበት የብሔራ አክራሪነት በብዙ መንገድ ተለጥጦ ከሚገባው በላይ በመወሰዱ ምክንያት እስበስ መጠራጠር እና ምናልባትም ብሔራዊ ስጋት እየሆነ መጥቶ ነበር ይህን ጉዳይ ለመቀልበስ የሚያስችል የአገረ መንግስቱን ምስረታና የቀጣይ ጣፈንታ በተመለከተ አካታች በሆነ ውይይት ችግሩን ልንፈታው እንደምንችል በተከታታይ በተቀመጡ አሰራሮች ተስፋ ተገኝቷል በዚህ ተስፋ መዳረሻው የሚሆነው የኢትዮጵያ ህዝብ እና በህትማማችነት የሚገንባት የበለጸገች ሀገር መመስረት ነው ይሄ ፖለቲካዊ ብልጽግና ይኖረዋል ኢኮኖሚያዊ ብልጽግና ይኖረዋል እሱን ለማምጣት እንዲቻል ግን በመሰረቱ በጉዳዮች ላይ በሰከነ መንገድ በሚያስማሙ ጉዳዮች ላይ እየተስማሙ በሚቸግሩ ጉዳዮች ላይ ደግሞ በመጨቃጨቅ ሳይሆን በመጠራጠር ሳይሆን በጸባጫሪነት ስሜት ሳይሆን በረጋ መንፈስ በመነጋገር በራስ ጉዳይ ላይ የራስን ተቋም መስርቶ በመመካከር ለለውጥ መትጋት ያስፈልጋል መዳረሻው በስምምነት የምንፈታው ይሆናል ማለት ነው ጥሩ እንግዲህ ገዢ ፓርቲ በሪፎርም ደረጃ ከያዛቸው መካከል ልዩ ኃይሎችን መልሶ ማደራጀት ይገኝበታል አሁን ይሄ በዚህ ወቅት አስፈላጊ ነው ማለት እንችላለን አስፈላጊነቱ ላይ የሚያነሱት ሀሳብ ምንድን ነው መልካም እንግዲህ የለውጥ ሂደቱ ሲመጣ ቅድመ ለውጥም አንዱ መሰረታዊ ችግር የነበረው በኢትዮጵያ ውስጥ የክልሎች እና በመከባበር በኩልነት መኖር የሚችሉበትን ሁኔታ የሚቀይር የሀይል አሰላለፍ ነበር ይሄ የኃይል አሰላለፍ ምንጩ አንደኛው ወታደራዊ ኃይል ያጠናክራል ሌላኛው ደግሞ ወታደራዊ ኃይል እንዳያጠናክር ክልከላይ ይደረግበታል በዚህ ምክንያት በኢትዮጵያ ሁኔታ የነበረው ችግር ቅድመ ለውጥም የነበረው የልዩ ኃይሎች አደረጃጀት መሰረታዊ ችግር አለበት አንደኛ ህጋዊ አይደለም ሁለተኛ የተመጣጠነ አይደለም ሶስተኛ የግንባታ ስልቱም ቢሆን ብሔር ተኮር ስለሆነ ለአንደኛውና ወጣሁበት ለሚለው የሚወግን ሌላኛው ደግሞ በጠላትነት ወይም በጥርጣሬ የሚታይበት ሁኔታ እንዳለ በተለይ ደግሞ በነበረው ሂደት ውስጥ ግልጽ የሚስተዋሉ ችግሮች ነበሩ ሆኖም ግን በመናበብና በመነጋገር አንድ ውህድ ፓርቲ ስላልነበረ መስማማት አልተቻለም ነበር ከለውጥ በኋላ ግን በመሰረትኑ ብልጽግና ይሄ ጉዳይ መፈታት አለበት አንድ ጠንካራ አገራዊ የጸጥታና የደህነት ተቋማት መገንባት ያስፈልጋል ክልላዊ የጸጣ መዋቅሮች ደግሞ ምን አይነት መሆን አለባቸው የሚለው በመነጋገርና በመወያየት ውስጣዊ ችግሮችን መፍታት የሚያስችል ውስጣዊ የክልሎችን አቅም ማጠናከር የሚያስችል ስራ እንዳለበት ይሄ ደግሞ ግቡ ዘላቂና እውነተኛ ሰላምን ለመገንባት የሚያስችል ሁኔታ እንዲፈጠር ታስቦ ነበር ነገር ግን ጦርነት ተከሰተ የጦርነቱም አንዱ መከሰት ምክንያት የነበረው አገራዊ የመከላከያ ሰራዊት መከዳት ዋነኛ ምክንያት በክልሎች የነበረው አላግባብ መከላከያ ሊገዳደር የሚችል የሀይል ግንባታ ነው በዚህ ምክንያት በብዙ ክልሎች በስበርስ ወይም በራሳቸው የገጠሙ ችግሮች ነበሩ እነዚህ የገጠሙ ችግሮችን ለመፍታት ጥረት በሚደረግበት ወቅት የሰሜኑ ጦርነት ተከሰተ የሰሜኑ ጦርነት በመከሰቱ ምክንያት ጉዳዩ ዘግይቶ ቆየ ስለዚህ በኢህአዴግም ጊዜ ቢሆን ወይም በብልጽግና መመስረት የመጀመሪያዎቹ አመታትም ቢሆን ይሄ ውሳኔ ውሎ ያደረ በይፋ በፓርላማ ና በልዩ ልዩ ሚዲያዎች የተነገረ ብዙ የተባለለት ጉዳይ ነው ሆኖም የመከላከያ ሰራዊት መከዳት በወቅቱ በየክልሉ ያሉ ልዩ ኃይሎች ታሪካዊ ግዳጃቸውን እንዲወጡ እድል ሰጥቶ ነበር ይህንንም አድርገውታል የነበረውን ችግር መታደግ የቻሉት በፍጥነት ለግዳጅ መምጣት የቻሉት በኢትዮጵያ ከአጥቂው ክልል ውጭ ያሉ ሌሎች ክልሎች ጥቃቱ በሀገር ላይ የተሰነዘረ በመሆኑ ይሄን መመከት አለብን ብሎ በመመከታቸው ምክንያት ነው አሁን ግን ይህን ኃይል ምን እናድርግ የሚለው የነበረው ውሳኔ የበለጠ ሪቫይዝ ወይም ክለሳ ተካሄደበት ክለሳው አንደኛ በጥናት ተደግፏል እንደ ኢትዮጵያ ያሉ በፌዴራል ስርዓት የሚተዳደሩ ሀገሮች ምን አይነት የኃይል ግንባት አላቸው ምን ገጥሟቸው ነበር እንዴት ፈቱት ሚል አለም አቀፍ ጥናት ለማካሄድ ተሞክሯል በሀገራችንም ቢሆን ይሄ ጉዳይ መልካምና አስቸጋሪ ገጽታው ምንድን ነው የሚል ዝንዝር ጥናት ተካሂዷል ስለዚህ ይሄ ኃይል አንዱና የመጀመሪያው አገርም ትሁን ክልሎች በፍጹም ሊጥሉት የማይችል አገርን ከጥፋት ያዳነ መስዋዕትነት የከፈለ ልምድና ብቃት ያካበተ አመራሮች ያፈራ ተቋም ነው ስለዚህ እንደየ ግለሰቦቹ ወይም በውትድርና ስራ ውስጥ ያሉትን የአመራሮችና ሙያተኞች አገራዊ ፋይዳ ባለው ደረጃ ክልል ፋይዳ ባለው ደረጃ እና ህጋዊ መሰረት ባለው ደረጃ እንዴት እናደራጃቸው የሚል ጥናት ተካሂዷል ጥናቱም ያመላከተው ከዚህ ውስጥ አንድም ሀይል ሳንጥል በአግባቡ ልንጠቀምበት በፍጹም ሳናባክለው ልንጠቀም የምንችልበትን የአሰራር ስርዓት ተዘርግቷል በዚህ መሰረት ውሳኔው ተወስኖ ወደ ትግበራ ሲገባ የመጀመሪያው ጉዳይ ስራው እንዳይሰራ ችግር የነበረው የጦርነት ውስጥ መሆናችን ነበር በጦርነት ውስጥ በአንድ በኩል አገራዊ ሀይላችንን ስንገነባ ነበር በሌላ በኩል ደግሞ ከነበረው ጥፋትና ስጋት በሚነሳ ክልሎች የየራሳቸውን ልዩ ኃይል ህልኑ ናቸው ሲሉ ከሚገባው በላይ ገንብተውት ነበር ስለዚህ ብዙ አይነት ኃይል በማባከን አይን ከጦርነቱ ማግስት ማቆየት አላስፈልገም የነበረውን ድል እና የተገኘውን ውጤት አመስግኖ ይህን ኃይል መጠቀም የምንችልበት የሪፎርም ስራ ነው የሚሰራ የብተና ስራ ሳይሆን የሪፎርም ስራ ነው የሚሰራ እና ሪፎርሙ እንዴት ይሰራል ለሚለው ውሳኔውን ለመወሰን የሚያስችል ትክክለኛ ወቅት ከጦርነቱ ማግስት የነበረው ሁኔታ ነው ጽሩ አሁን ላይ ደግሞ የአማራ ህዝብ እያነሳችሁ ያሉ ስጋቶች አሉ እና አሁን ላይ ለሚታየውም ነገር የነዚህ ስጋቶች ምን እንደ ምንጭ ይነሳሉ በብዙዎች ዘንድ እነዚህን ስጋቶች ገዢ መንግስት ተረድቷቸኋሉ የተገንዝባቸኋሉ ምን መፍትሄስ አስቀምጫለ ብሎ እየተንቀሳቀሰ ነው ትክክል ነው አንደኛውና የመጀመሪያው የዚህ ኃይል ግንባታ እና ከግንባታው በኋላ የሰራቸው ስራዎች ለአማራ ህዝብ ብቻ አይደለም የሰራው ለአማራ ህዝብ ብቻ አይደለም በተለየ የገጠመንን ክስተት አስመልክቶ በፈጸመው ከፍተኛ ተጋድሎ እና መስዋዕትነት የአማራ ክልል የተጋፈጠበትን የህሉና ጥያቄ መልስ ከመስጠት ባሻገር አገርን ከመፍረስ ያዳ ነው ይህን ስራ ሲሰራ አማራንም ሆነ ኢትዮጵያን ብቻውን አልታደገም ይልቁንም ከሀገር መከላከያ ሰራዊት ጋር በመሆንና ከሌሎች ወንድም ምህት ህዝቦች ከተውጣጡ የልዩ ኃይሎች ጋር በመቀናጀት ስራ ሰርቷል ስለዚህ እንደ ብቸኛ ሀይል አድርጎ በመያዝ የሚመጣ ስጋት አለ አንዱና የመጀመሪያው ሁለተኛው የአማራ ክልል ህዝብ በርካታ ጥያቄዎች አሉት ወደ ብልጽግና እንደ ፓርቲ ስንዋሃድ የአማራ ክልል ህዝብ መሰረታዊ ጥያቄ የተባሉ ምላሽ እያገኙ ያሉ ምላሽ ያገኙና ገና ያልተጀምሩ ጉዳዮች አሉ እነዚህን የምንፈታበትን መንገድ በሚገባ ካለማስገንዘባችን እናም ግጽ ካለማድረጋችን የሚመጣ ጉዳይ ነው ሁለተኛው የተፈጠሩት መጠራጠሮች ገና ባለመፈታታቸው ምክንያት የመጡ ጉዳዮች ናቸው በዙሪያችን ሁለት ሶስት ጊዜ ለጦርነት የተዳረግንበት ክስተት ወይም ሁኔታ ነበር አሁንም ለጦርነት ላንጋፈጥ ወይም ለጦርነት ላንዳረግ ምን አይነት አስተማማኝ ሁኔታ ተፈጥሯል የሚለውን በወጉ ካለማስረዳት የሚመጣ ጉዳይ ነው ስለዚህ በህዝቡ በኩል ያሉትን ስጋቶች በራሳቸው ትክክል ናቸው ባንልም ስጋት መነሳቱ ግን ተገቢ ነው ብለን መውሰድ ይኖርብናል ግን የሚነሱት ስጋቶችም የበለጠ በህዝብ ስራ የምንነጋገርባቸው ቢሆንም በወጉ ማስረዳት ይጠይቃል አንደኛና የመጀመሪያ ሁኔታውን የመራንበት መንገድ አሁናዊ መፍትሄውን የተዛባ መፍትሄ አድርጎ እንዲመለከቱት ያደርጋል አንዱ የተከናወነው የሰላም ሀሳብ ለዳግም ጦርነት ይዳርገናል አይዳርገንም የሚለው ይህንን ጉዳይ በተመለከተ የሰላም ስምምነቱ የመጣው በኢትዮጵያ ህዝቦች በጋራ ትብብር ናቸው ባደረጉት ትግል ነው ስለዚህ ከወዲያ ወገን ያለው የግጭቱን የቀሰቀሰው አካል ግጭቱን መቀስቀሴ ተገቢ አልነበረም ለግጭቱ ምክንያት አድርገ ያነሷቸው ጉዳዮችም ትክክል አይደሉም ስለዚህ በጉዳው ተጸጽቻለሁ ወደ ሰላም መመለስ ይሻለኛል ብሎ ፈርሟል ይሄንን እንዲፈርም ያደረጉት የኢትዮጵያ ህዝቦች በጋራ የገነቡት ኃይል በሰራው ስራ ነው ይሄን ችግር ለመፍታት ባለን ውስጣዊ የመደራደር አቅም ነው የተፈጣው ስለዚህ ጉዳዩን ደግሞ ደጋግሞ አስቦበት ወደ ሰላም ሀሳቡ መጥቶ አንዳንድ ጉዳዮችን መፈጸም ችሏል ነገር ግን የሰላም ሀሳቡ ትግበራ የአፈጻጸም ውጤቱ በየጊዜው ለህብረተሰቡ በተሟላና በሚገባ መንገድ ማስረዳት ስላልቻል ወደኋላ ሊመለስ ይችላል የሚል ስጋት አለ በእኛ በኩል ቀደም ሲልም ግጭቱ የተፈጠረው ከተደራጃ ሀይል ነው እንጂ ከአጎራባች የትግራይ ህዝብ ጋር አይደለም ስለዚህ እንደ አማራም ሆነ እንደ ሌሎቹ የኢትዮጵያ ህዝቦች የትግራይ ህዝብ ጦርነት ሰልጭቶታል። ወደ ሰላም ጎዳና መሄድ በእጅጉ ፈልጎ ወዶ ፈቅዶ የወሰደው እርምጃ ነው ስለዚህ ይበልጥ ከትግራይ ህዝብ ጋር በመተጋገዝ በመተጋገዝና በመደጋገፍ አገራዊ ሰላማችንን ለማጽናት መስራት ይኖርብናል በዚህ ውስጥ ሊፈጸም የሚችል ስህተት ካለ እንኳን የህዝቦቹ እንቅስቃሴና ጥንካሬ ጉዳዩን ሊቀለብሰው ይችላል ሌላው በፌዴራል መንግስት ላይ የሚኖረን መተማመን በተለያየ መንገድ የተሟላ እንዳይሆን የሚሰራ ስራ አለ በለውጡ ሂደት ከገጠሙ ጉዳዮች አንደኛው ሚዲያ የፈጠረው የቅድመ እውነት ፖለቲካ ነው ያለንበት የፖለቲካ እንቅስቃሴ ገና ለጋ ነው ገና ለጋ ከመሆኑ የተነሳ ሁሉንም የተነሱ ጥያቄዎች በአንድ ጊዜና በአሳለፍነው ወቅት መመለስ አልተቻለም አገር በተለያየ ምክንያት እዛም እዚህም በግጭት ቀስቃሲ ጉዳዮች የዜጎች መሞት መፈናቀል ና አስተማማይ ሰላም አለመኖር ምልክቶች ተንጸባርቋል በተደጋጋሚ በዚህ ምክንያት መንግስት የሚያደርጋቸውን ትግስቶች መንግስት ለዘላቂ ሰላም ሲባል የሚከፈለውን ዋጋ በተመለከተ በደካማ መንግስትነትና በሽንፈት ተመልክተውታል ነገሩን ግን ስንመለከተውና ስናጤ ነው የሰሜኑ ጦርነት የተቀለበሰው በፌደራል መንግስቱና በፌደራል መንግስት ውስጥ ባሉ ህዝቦች ተሳትፎ ነው በዋነኛነት በመከላከያ ሰራዊት መስዋዕትነት ነው በአማራ ምድር የሁሉም የኢትዮጵያ ወንድ ምህት ህዝቦች ልጆች ሞተዋል ቆስለዋል ተዋድቀዋል ስለዚህ ትናንት ያደረጉትን በቅርብ ጊዜ የከፈሉትን ዋጋ ሳንዘነጋ አሁንም ለመጠራጠር ሚዳርገን የሚሰራ የፕሮፓጋንዳ ሀተኛ ፕሮፓጋንዳ ስራ መጋለጥ የለብን ስለዚህ ወቅቱ አይደለም ብሎ ህዝባችን ለመሞገት አንዱ ጥያቄ የሚያነሳው በዚህ ምክንያት የሚመጣ ጉዳይ ነው ሶስተኛው ምክንያት ልዩ ሀይሉን ሪፎርም የምናደርግበት መንገድ ተጨማሪና ምናልባትም ብቃት ያለው ኃይል እንደምንገነባ በወጎ አላስገነዘብንም ይህ ይሄ ኃይል በተለያዩ አደረጃጀቶች ውስጥ ይገባል በተለያዩ አደረጃጀቶች ውስጥ ሲገባ ከነበረበት ይበልጥ ለክልሉም ለሀገራዊም የጸንጣት እና የደህንነት ተቋማት ብቃት ያለው ኃይል ሆኖ እንዲያገለግል ስለሚሰራ የሚነሱት ስጋቶች ከጊዜም አንጻር ከይዘትም አንጻር እውነት ሊመስሉ የሚችሉበት የተለያየ መንገድ አለ ግን ትክክል አይደሉም የሚል ሀሳብ በተገቢው መንገድ ማስረዳት ይኖርብናል ጥሩ ልዩ አይሉን መልሶ የማደራጀት ስራው ላይ በመርህ ደረጃ ብዙዎቹ እንደሚስማሙ ያነሳሉ ግን ወቅታዊነቱ ላይና ከዚህም በተጨማሪ ደግሞ በተለይ አተገባበሩ ጥርፌ የተሞላበት ነው ብለው ያነሳሉ እና የእርሱ ሀሳብ በዚህ ላይ ምን ይመስላል በመርህ ደረጃ ይሄ ስራ ዘግይቷል በሚል ማየት ተገቢ ነው የዘገየበት ምክንያት ግን ተጨባጭ የሆኑ ተግዳሮቶች ነበሩት አንደኛውና የመጀመሪያው ቅድመ ብልጽግና የነበረው አደረጃጀት ይህን ሀይል ለፖለቲካ ሴራ ለመጠቀም አቅዶ የነበረ ወቅት ስለነበረ ነው በብልጽግና ወቅት ደግሞ ይሄን ለመተግበር የነበረው እድል የተሟላ አልነበረም የገጠመው የጦርነት ችግር ይሄን ኃይል በኃይልነት በነበረው አደረጃጀት ለመጠቀም የተገደደበት ሁኔታ ነበር ከጦርነቱ ማግስትና የሰላም ስምነቱ ከተፈጠረ በኋላ ግን የውስጥ አቅማችንን ለመገንባት አገራዊ የመከላከያ ሰራዊትንም ይበልጥ ለማጠናከር የሚቻልበት እድል አለ ምክንያቱም በአንድ በኩል ተቋሞቹ ሪፎርም ሰርተው የኢትዮጵያ የጸጥታና የደህንነት መዋቅሮች በጠቅላላ ሁኔታቸው በተደጋጋሚ በሚዲያ በሰማ ነው እንደኔ ያለ ሰው ደግሞ በተግባር ባይኑ የተመለከተ በጆሮ የሰማ በተግባር ውጤታቸውን የተመለከተ ደግሞ ተገንብተዋል ስለዚህ ይህ ሀይል የነበረበትን ዋነኛ የተሸከመውን ሀላፊነት በሚገባ ተወጥቷል በነበረበት አደረጃጀት አደረጃጀቱ የህግ መሰረቱ ኖሮት የተሰራ ባይሆንም እንኳን በለውጡ ሂደት ብልጽግና አገሪቱን ሲረከብ የገጠመውን ችግር የመንግስት ዋነኛ ኃይል ሆኖ ተወጥቷል በዚህ በኩል ማንም ሊያስተባብል አይችልም በምንም መንገድ ሊስተባበል አይችልም ነገር ግን በዚህ ወቅት በገጠመን ችግር ይህን ኃይል በጣም በከፍተኛ ሁኔታ ክልሎች ያለ የሌላ አቅማቸውን ተጠቅመው ከፖሊስ በላይ ከመከላከያ በታች ተገዳዳሪ ሀይል እንዲሆን አድርጎታል። በዚህ ምክንያት ለሀገራዊ አንድነቱ ብሔርን መሰረት ያደረገ ተቋም በመሆኑ ምክንያት ቢቀጥል ከመልካምነቱ ይልቅ ስጋትነቱ እየሰፋ ሊመጣ እንደሚችል ምልክቶች ታይተዋል ስለዚህ ከለውጥ ማግስት እንሰራዋለን ካልነው የአስተማማኝ ሰላም ግንባታ እና ለዚህ ግንባታ የሚሆኑ ተቋማትን ከመገንባት አንጻር ይህንን ነገር መልክ ማስያዝ ነበር ስለዚህ ከጊዜ አንጻር ተገቢ ሆኖ በአተገባበር ደረጃ ግን በአማራ ክልል ሁኔታ ለየት ያሉ ችግሮች ገጥመዋል ውሳኔው አገራዊ ውሳኔ ነው ውሳኔው የሁሉንም ይሁንታ ያገኘ ነው ይልቁንም በውሳኔ ደረጃ ከተመለከት ነው ይሄ ጉዳይ መፍጠን ነበረበት ተብሎ የሚወሰድ ጉዳይ ነው አሁንም ቢሆን አልመሸም እና ከተወሰነ በኋላ አፈጻጸሙ ዝዝርቅዶ ቶሎት እንዲከናወን ሲደረግ በአማራ ክልል የገጠመ ችግር አለ የገጠመው ችግር ምንድነው አንደኛውና የመጀመሪያው ስራውን እንዲያከናውን የተደራጀው ኃይል የተከተለው መንገድ ብዙ እቅዱን የተመረኮዙ ስራዎች ቢሆኑም የተፈጸሙ ስጠቶች አሉ አንደኛውና የመጀመሪያው የተፈጸመው ስተት የቅድመ እውነቶች ፖለቲካ ስራዎች ቀድመውናል አንደኛው ልዩ ኃይሉን መልሰን እናደራጃለን የሚል እቅድ ይዘን ለመንቀሳቀስ ስራ ስንሰራ ልዩ ኃይሉን ለማፍረስ መንግስት ወሰነ የሚል የፖለቲካ ስራ በስፋት ተሰራጨ ሁለተኛው ልዩ ኃይሉ እየተጠቀማች ያሉ የጦር መሳሪያና ተተኳሾች እንደዚሁም ልዩ ልዩ ግብአቶችን በተመለከተ በቅዱ ላይ የተመለከተው በዋነኛነት ክልሉን ለማጠናከር ይህንኑ ኃይል ይዞ ለማጠናከር እንደሚውሉና ተነግሮት አውቆ አምኖበት በወታደራዊ ዲሲፕሊን ለየሚፈለግበት ስራ እንደሚያውል ተደርጎ የተቀመጠውን ስጥቅ ሊፈታ ነው እና የአማራን ክብርና ሞገስ አይነት ስራ እንደሚሰራ ተደርጎ ተገለጸ ሶስተኛው ይሄ ሀይል ሪፎርም ሲደረግ በዋነኛነት የክልሎችን የጸጥታ ተቋም እንደሚያጠናክር ሳይሆን ወደ መከላከያ ግባ እንደተባለና የመከላከያ ደግሞ ሀይል በጉልበት እንደሚያፈርሰው ተደርጎ ተቀናቀነ በዚህ ምክንያት የአማራ ክልል የስራው ባለቤቶች ስራው ወደ ክልሉ መጥቶ ሲጀመር ስራአት ባለው መንገድ በአግባቡ ውይይት ንግግር ሲደረግ በመሃል ከስራው ፈጻሚዎች መካከል ትጥቅ እንዲያወርድ የሚል ደብዳቤ የመንግስት መሪዎች የፖለቲካ መሪዎች ባላወቅነው መንገድ ሾልኮ ይልቁንም ሰራዊቱ ሳያውቀው ወደ ማህበራዊ ሚዲያ ሲዘዋወር ተመለከተ በዚህ በኩል በእጅ ጓዝነናል አንደኛ የሰራዊቱንም የህዝቡንም ክብር ይነካል ሁለተኛ ለቆምንለት አላማና ለምንሰራው ስራ በፍጹም የሚመጥን ደብዳቤ አይደለም ስለዚህ ያለው የፖለቲካ ሲራ እንዲህ አይነት ነዳጅ ሲያገኝ የበለጠ ተጋጋለ በመጋጋሉ ምክንያት ልዩ ኃይሉ ሊወያይ ካለበት ቀን በፊት ለምንድነው እንደሆነ የተበደልኩት ለምን ነው ላደረኩት አስተዋጽኦ እንዲህ አይነት በደብዳቤ ሳይነገረኝ ሳልወያይ የከፈልኩት መስዋዕትነት ደሙ ሳይደርግ እንዲህ አይነት በደለም ሊደርስብኛል ብሎ ተቆጣ መቆጣቱ ትክክል ነው የእሱ አመራሮች ግን ተዋይተዋል እኔ ራሴ ባለውበት ክቡር ምክትል ፕሬዚደንቱ ባሉበት ያገሪቱ ምክትል ኢታማጆር ሹም ሌሎች አካላት ባሉበት የሁሉም የአማራ ክልል የ አንዱም ዞን እና ከተማ አስተዳደሮች የመንግስትና የፖለቲካ አመራሮች የጸጥታ ሚኒ ካቢኔ በተለምዶ ይሄ አካል በተሳተፈበት ውይይት ተካሂዷል በውይይቱ ምናልባትም ከሌሎች ክልሎች ለየት ባለ ጥንቃቄ ያወያየ ነው ይሄ ጉዳይ ምን ማለት ነው የሚለው የጥናት ሰነዱን በሚገባ አቅርበናል እቅዱን እንዳለ ክልሉ ሊመጥን በሚችል መንገድ አቅርበናል ተዋይተናል ይሄን ውይይት ስናደርግ በየደረጃው የክልሉ አስተባባሪ የምንለዋለ ለዋለ ደረጃ የክልሉ ካቢኔ የምንለዋለ ተወያይቷል ተዋይቷል በዚህ ውይይት ውስጥ የትኛውም ክልል ውይይት ሲያካሂድ የልዩ ኃይልን የመልሶ ማደራጀት የቅር ትግበራ ነው እንጂ የሚወያየው እቅዱን ልፈጽሞ አልፈጽመው በሚል ሊወያየ አይችልም። ለምን አገራዊ ውሳኔው ሁለት ትርጉሞች አሉት አንደኛው በኢትዮጵያ ውስጥ ያለው መንግስት አሁን ባለው ሁኔታ ገዢ ፓርቲ ብልጽግና ነው የሁሉም ክልሎች የሁሉም ከተማ አስተዳደሮች በዚህ ምክንያት የአንድ ወጥ ውህድ ፓርቲ አባላት ነን የአንድ ወጥ ውህድ ፓርቲ መሪዎች ነን ስለዚህ እኔ ከአማራ ክልል ተወከልኩ እንጂ የኢትዮጵያ የብልጽግና ስራ አስፈጻሚ ኮሚቴ አባል ነኝ ውሳኔ ሳሳርፍ ድምፅ ሰጥ በክሌል ላይ ሳይሆን ድምፅ ምሰጠው በብልጽግና አመራርነቴ በኢትዮጵያ ላይ በቀረበው አጀንዳ ላይ ነው ድምፅ ምሰጠው ሁለተኛ ይሄ ኃይል እዛው ያለ በሀገሪቱ የመንግስታት ግንኙነት ህግ አለ በተወካዮች ምክር ቤት ና በፌዴሬሽን ምክር ቤት ንግግር ተደርጎበት የጸደቀ የክልል ፕሬዚደንቶች አሉ የክልል ምክትል ፕሬዚደንቶች እንደየሁኔታው ይኖራሉ የክልል ፓርቲ ኃላፊዎች አሉ አገራዊ አመራሮች አሉ እነዚህ በመኖራቸው እዛው ያለ እንደ ሀገር መንግስት መሪም እንደ ሀገር የመንግስት መሪ ፓርቲ አካልም ውሳኔው ተላልፏል ማለት ነው በዚህ ውስጥ ልዩነት የለም ስለዚህ ለብቻው ይፈርሳል የሚል አጀንዳ በአንድ በኩል ስትፈርስ ደግሞ ትጥቅህን በሀይል የሚረከብ ሀይል አለ በሀይል አስረክቦ ነው የምትበተነው የሚል ነገር ለውይት አንድ ቀን ሲቀር ልዩ ሀይል አባላችን እና የተወሰነው ዝቅተኛው አመራር ሰማ በዚህ ምክንያት ጉዳውን እንደሰማ እንደ ወታደር በትግስት ከመንግስት እስኪሰማ መጠበቅ ነበረበት ግን ደግሞ ማህተም ያረፈበት የበላይ አምራሩ የፈረመበት ወረቀት በመመልከቱ ምክንያት ለድንጋጤ ተዳርጓል ይህን ስንል ግን ካለን ልዩ ኃይል። ለዚህ መድረክ ባይጠቅምም አብዛኛው ከሰባ በመቶ በላይ የሚሆነው በሙሉ አደረጃጀቱ ከነሙሉ አመራሩ ለውይት ጊዜው ባለበት ካምፕ ነው ነበረው ባለበት ምሽግ ነው የነበረው እስካሁንም በዛው የሚሰጠውን ተጨማሪ ትዛዝ እየተጠባበቀ ነው ያለው ነገር ግን ጥቂት የተደናገጡ ክፍለ ጦሮች በተለይ ደግሞ ለከተሞች ቅርብ የነበሩ ክፍለ ጦሮች በዚህ ጉዳይ ተደናግጠው ተበትነዋል ይበተኑ እንጂ እስካሁን በነበረን ሂደት በከተሞች አንድ ጦር መሳሪያ ተኩስ ማሰማት ህብረተሰቡ እንዲረበሽ ማድረግ ለሌሎች የጥፋት ኃይሎች እድል የሚሰጥ አይነት የጸታ ስጋት መሆን ነው እንጂ ስንነግረው ስንመክረው ወደ ነበረበት የመመለስ ሁኔታ እየተፈጠረ ነው ያሉ ማለት ይቻላል ከፀታ ኃይሉ በተጨማሪ እንግዲህ ማህበረሰቡም በተወሰነ መልኩ ይሄ ሪፎርም ስራ ሲጀመር ግልጽነት በጊዜው አልተፈጠረም የሚል ሀሳብ ይነሳል እና ግንዛቤ በበቂ ሁኔታ ለማህበረሰቡ የሚሆን ለጸጥታ ካሉ ተፈጥሯል ማለት ይቻላል ይህንን እንዴት ነው የገመገማችሁት መልካም ቅድም ያልኩት ነው አንድና የመጀመሪያው ጉዳዩ ውሎ አድሮ ይታወቃል ቀደም ብሎ ይሄ ጉዳይ እንደሚከናወን መቼና እንዴት እንደሚከናወን በሚገባ በቅር ተመልሶ አልተብራራም እንጂ የአማራ ክልል ህዝብ ጥያቄዎች ከሚላቸው አንዱ አስተማማኝ ሰላም ማግኘት የሚቻልበት የሀይል አደረጃጀት እንዲኖር ነው በሂደት በነበረው የህልውና ዘመቻ ምክንያት አንዳንድ የአመለካከት ቅያሬዎች መጡ እንጂ ቀደም ሲል ምናልባትም በኢትዮጵያ የልዩ ሀይል አመሰራረትና አደረጃጀት በአማራ ክልል ይለያል እጅግ በጣም ጥቂት የሚባል ምናልባትም ለውስጣዊ ሰላም ከመደበኛ ፖሊሱ ቀጥሎ የሚሰራ ጥቂት ኃይል የነበረው ክልል ነበር ግን በጦርነት ምክንያት በመጣ ስጋት ይህን ኃይል ህዝቡም መንግስትም ባላቸው አቅም አደራጅተውታል እንዲጠናከር መዋለ አውለውበታል በተግባራዊ እንቅስቃሴም ከነበረው ስጋት እና ጥፋት መስዋዕትነት ከፍሎ አኩሪ ተጋድሎ አስመስክሯል በዚህ ምክንያት በህዝቡ ልብ ውስጥ ይህ ኃይል እንዲሁ ምትበትነው ኃይል እንዳልሆነ ይገነዘባል ያውቃል ግን የአደረጃጀት ለውጥ ሊኖረው እንደሚችል ይገነዘባል ስለዚህ ጉዳው እንደማንኛውም ስራ እንደማንኛውም የአደረጃጀት ለውጥ የተቋማት መገንባት መጨመር መቀነስ አይነት ሳይሆን ይህ ኃይል ለየት ያለ ፖለቲካዊ ትርጉም ለየት ያለ ፖለቲካዊ ትርጉም ስለነበረው የመጀመሪያው ቀዳሚው ይሄ በአደረጃጀት ውስጥ ያለው የታጠቀው ሀይል መዋየት ነበረበት ከታጠቀው ኃይል የመጀመሪያው አመራሩ እንደተወያየ ጉዳዩን የአማራ ክልል የፖለቲካ ስብራት ገና በወጉ ያልታከመ በመሆኑ ምክንያት ለፖለቲካ ገበያው መጠቀሚያ የፈለጉ እንደ ሸቀጥ ማጓን የሚፈልጉ አካላት ተጠቀሙበት ጠለፉት በዚህ ምክንያት አይደለም ማህበረሰባችን ገና ሰራዊታችንም ጋር ሳንደርስ ሁኔታ ተቀየረ ማለት ነው ጥሩ የመከላከያ ሰራዊትን ጨምሮ የፌዴራል ድህነት ተቋማት የአማራ ህዝብን የሰላምና ደህንነት በማስጠበቅ ረገድ በተወሰነ መጠን እና ስጋቶች አሉ ብለው በተለያዩ ሰዎች ዘንድ ይነሳል እና ይህ ከምን የመነጨነው ነው ማለት እንችላለን እ በቀጣይ የክልሉን ህዝብ ሰላምና ደህንነት በማስጠበቅ ረገድ ምንድን ነው የታሰበው ይሄ ጉዳይ በነበረው ሂደት ውስጥ ትክክለኛ ገጽታውን በማንሳት ማብራራት ይቻላል መነጋገር ይቻላል የመጀመሪያው ልዩ ኃይሉ ለፌዴራል የመከላከያ ሰራዊት ምንድ ነው ትርጉሙ ካል በነበረበት አነስተኛ ቁጥር መከላከያ ሰራዊታችን ሲከዳ አገርም በአጭር ጊዜ መቆጣጠር ይቻላል በተባለበት ጊዜ ግዳጁን ወስዶ ጉዳዩን መቀልበስ የሚቻልበት በመስዋዕትነት የተደገፈ ኃላፊነት የወሰደው ቀዳሚው ቅርብም ስለነበረ የአማራ ክልል ልዩ ሀይል ነው የአማራ ክልል ልዩ ኃይል ይህንን ችግር ለመቋቋም የሚያስችል ስራ ከመስራት ባሻገር ችግሩ ደጋግሞ ሲቀጥል ራሱን በማብቃት ራሱን በማሰልጠን በመከላከያ ሰራዊት የሀይል ስምሪት ውስጥ በመሆን ራሱን እንደቻለ ተጠሪነቱም ለክልሉ እንደሆነ ግዳጅ አሰጣጥና አፈጻጸምን በተመለከተ ግን በመከላከያ ሰራዊትእና ከሌሎች ኃይሎች ጋር በመቀናጀት የመጨረሻውን ሀላፊነት በሚገባ ተወጥቷል ስለዚህ ልዩ ሀይሉ በመከላከያ ሰራዊት በኩል ና በፌዴራል ሀይሎች በኩል የሚታይበት መንገድ እንደ ወንድም እንደ አጋር ሳይሆን ልዩ ሀላፊነት እንደተወጣ በብቃት መስዋዕትነት እንደከፈለና በየአደባባው ብቻ ሳይሆን ፊት ለፊት ለሰራዊቱም ተገቢውን የሆነ ክብርና ሞገስ ሰጥተው ያመሰገኑበት የተወጣውን ታሪክ ሀላፊነትም ምንጊዜም የማይረሳ በኢትዮጵያ ታሪክ ውስጥ ይህን ጊዜ ያሳለፍን ወቅት ሲነሳ የአማራ ልዩ ሀይል የማይዘነጋ መሆኑን መስክረዋል ስለዚህ ይህን ምስክርነት የሰጠ የመከላከያ ሰራዊት ለልዩ ሀይል መቼም እንዴትም የተዛባ አሳሳው ሊኖሩ አይችልም ሁለተኛ የመከላከያ ሰራዊትንም ከወሰድን ከኢትዮጵያ ብሔር ብሄረሰቦች የተወጣጣ ኢትዮጵያዊ ኃይል ነው ይህ ኃይል የነበረውን የጦርነት ወቅት እናስታውሰዋለን የጦርነቱን ወቅት በምድር ኃይል ብቻ ጉዳዩን የልዩ ኃይሎች አልተወጡትም ይልቁንም በብዙ ቴክኖሎጂዎች የተደገፈና ስራውን መስራት የሚችል ብቃት ያለው ዘመናዊ ሰራዊት በመገንባታችን ከውጭም ከሀገር ውስጥም የተባበረ የጠላት ኃይልን መመከት ችለናል ይሄን ሊቋቋም የሚችል ክልላዊ አቅም በአፋር ሚሁም በአማራ በሌሎችም ክልሎች አልነበረም ስለዚህ ከክልሉ የሰራዊት አቅም በላይ የሆኑ ጉዳዮችን መከላከያ ሰራዊት መስዋዕትነት በመክፈል ነው ይህን ስራ የሰራው ስለዚህ ልዩ ኃይሉ እየተመለከተ አጠገው የሞቱ የኢትዮጵያ ልጆች ከሱ በላይ ማንም ሊያስታውሳቸው አይችልም ከሱ በላይ ማንም ሊዘክራቸው አይችልም ስለዚህ ለመከላከያ ሰራዊት ልዩ ትርጉም ያለው ልዩ ኃይል ነው ያለው ቀደም የሚያነሳናቸው አሉ በተለይ ህዝብ እንደ ስጋት የሚያነሳቸውና ውስጣዊ ደግሞ የሰላምና የደህንነት ሁኔታዎችን ከማስጠበቅ አኳያ በቀጣይ ሊሰሩ የታሰቡ ሂደቶች ምንድን ነው የሚመስሉት የመጀመሪያው ጉዳይ ቀድመን መውሰድ ያለብን ኢትዮጵያ እንደ ሀገር የኢኮኖሚ ልማቷንና የማህበራዊ ልማቷን ስትሰራ አስተማማኝ ሰላም ያስፈልጋታል ይህ አስተማማይ ሰላም በሆነ የኢትዮጵያ ጫፍ ከተበሳቆለ እጅግ ችግር ስለዚህ ሁሉም ክልሎች እና ከተማ አስተዳደሮች ውስጣዊ የጸጥታ ተቋም ሊኖራቸው ይገባል ብቃት ያለው ለውስጥ ስጋት አስተማማዊ ምላሽ መስጠት የሚችል ከሁሉም በላይ ደግሞ በክልሎች እና በከተማ አስተዳደሮች መሰራት ያለበት የሚልሻና የህዝባዊ ፖሊስ አደረጃጀት ልዩ ልዩ ወንጀሎች እንዳይፈጸሙ የወንጀል መከላከል ስራን የሚሰራ የኮሚኒቲንግ ፖሊሲ ስራ መስራት የሚችል ከዚህ አለፍ ሲል ደግሞ ጥፋተኛን መቆጣጠር ወደ ህግ ማቅረብ ህጋዊ ውሳኔ እንዲሰጠውና በማረሚያ ቤቶች እንዲታረም ማድረግ የሚያስችል ተቋም ያስፈልጋል ከዚህ አንፃር በየክልሎቹ የሚገኘው የልዩ ሀይል ሪፎርም ይሄንን ማዕከል ያደረገ ነው ከልዩ ኃይሎቹ በፍላጎታቸውና በተቋሞቹ መመዘኛ መሰረት ተለይተው በክልሎች የማረሚያ ቤቶች በክልሎች የመደበኛ ፖሊስ በክልሎች የአድማ ብተና እንደየ ሁኔታው የሚካሄዱ ሰልፎችን ሰላማዊ ሰልፎች ሲሆኑ በሰላማዊ መንገድ እንዲጠናቀቁ ለማድረግ የአመፅ ጉዳዮች ሲኖሩ ደግሞ በተመጣጣይ መንገድ ችግሮች መፍታት የሚያስችል አቅም ለመገንባት እንደየ ሁኔታው ለትላልቅ ተቋማት ጥበቃዎች እና የቪአይፒ ጥበቃ የሚያገለግሉ እንደዚሁም ለአዲስ አበባ ከተማና አዲስ አበባ ከተማ ከሁሉም ክልሎች የተወጣጣ ኃይል የሚኖርበት የፖሊስ አደረጃጀት ስለሆነ ለዛ እንዲገቡ ፎርም ወልተው ይደራጃሉ ስለዚህ ትጥቁ ለየክልሎቹ ለዚህ ኃይል ማደራጃ ነው የሚውለው የትጥቅ ስታንዳርድ ይወጣል በስታንዳርድ ውስጥ የክልል የፖሊስ ተቋማት የሚሊሻ ተቋማት የአድማ አብተና ተቋማት የማይጠቀሙባቸው ሆነው ከተገኙ ስርዓት ባለው መንገድ እንዴት አድርገው የክልሎቹ ሀብቶች ስለሆኑ እንዴት ተደርገው የተጣጣመ አሰራር ይኑር የሚለው የሚመለስ ነው የሚሆነው ስለዚህ ኢትዮጵያ በሁሉም አካባቢዎች ውስጣዊ አስተማማኝ ሰላም ከሌላት በስተቀር ምንም አይነት ኃይል ብገነባ ለችግር ተጋላጭነቱ አይቀርም የፈለገ ብቃት ያለው ውስጥ ፀጥታ ኃይል ቢገነባ ደግሞ የውጭ ተጋላጭነትንና እንደ ሁኔታው ደግሞ ሰርጎ ገቦች የሚያመጡትን ጣጣ ሊመክት የሚችል ህብረ ብሔራዊ ኢትዮጵያዊ ለዛና ሽታ ያለው የመከላከያ ሰራዊት ከመከላከያም ሰራዊት ዘመናዊ የሚባሉ ወታደራዊ ሳይንሶችን ትጥቆችን ክህሎቶችን ከሁሉም በላይ ደግሞ በአስተሳሰቡ ብቃት የተገነባ ሀይል መኖር ያስፈልገዋል ከዚህ አንጻር በባለፉት ጊዜ በሰራ ስራ በፌዴራል መንግስት ውስጥ እና በመከላከያ ውስጥ ተነጻጻሪ አስተዋጽኦ አበርክተናል ነገር ግን አሁን በሚኖረው አደረጃጀት በልዩ ሀይላችን ውስጥ በአመራርነትም በሙያተኛም በየደረጃው ባለው የተቋሙ አደረጃጀት ውስጥ ሊሳተፉ የሚችሉ ብቃት ያላቸው ሀይላት ና አካላት አሉ ስለዚህ የፌዴራል መከላከያ ሰራዊትን ወይም የሀገሪቱ መከላከያ ሰራዊት የፌዴራል ፖሊስን ለማደራጀት የሚሰራ ና የፌዴራል ማረሚያ ቤቶች ለማደራጀት በሚሰራው ስራ ውስጥ ዘርፈ ብዙ የሆነ እድል ያለው እድሉ ለእያንዳንዱ ግለሰብ ብቻ ሳይሆን ለተቋሙ ብቻ ሳይሆን ለሀገርም ለክልልም ከፍተኛ ትርጉም ያለው የመልሶ ማደራጀት ስራ ነው የሚሰራው ይልቁንም በሰከነ መንገድ የትኛው ያዋጣኛል ብሎ የወደፊቱ ህይወቱን የሚመራበት ያ ነው ወደፊት ለሀገርም ለክልልም ለህዝብም አስተዋጽኦ የሚያበረክትበት ተቋም ያተቋም ተቋም ነው የሚመርጠው ተቋም ማለት ነው ስለዚህ ለሚመርጠው ተቋም ፍላጎት ሊኖረው ይገባል ፍላጎት እንዲኖረው ደግሞ ስለ ተቋሞቹ በብቃት እንዲያውቅ ማድረግ ያስፈልጋል መዘኛዎቹ ላይ በብቃት እንዲወያይ እንዲነጋገር ማድረግ ያስፈልጋል ይህንን የሰከነ ሁኔታ ይዘን እንዳንሰራ ችግር ገጠመ የገጠመው ችግር ደግሞ እጅግ አስገራሚ የሚሆነው ቀደም ሲል የልዩ ኃይል አደረጃጀት ለአማራና በየክልሉ ላለው ሁኔታ ወይም ለኢትዮጵያ እንደማያዋጣ ሲሰብኩ የነበሩ የተለያዩ አካላት ነበሩ እነዚህ አካላት አይቀሬውንና ትክክለኛውን ስራ መስራት ይጀምር ብልጽግና እሳቢያቸው ተቃውሞ ብቻ ስለሆነ የሚያመጣውን ህብረተሰባዊ ዳፋ ህብረተሰባዊ እዳ ሳይገነዘቡ ለፖለቲካ ገበያ ማሟሟቂያ ብቻ ተጠቅሞበት ባልሆነ መንገድ አጫጫሁት አሁን የምንመለከተው አይነት ጊዜያዊ ቀውስ ገጠመ ይሄ ጊዜያዊ ቀውስ ግን ይፈታል ከሁሉም በላይ ለሰራዊታችን ለልዩ ኃይላችን የምናስተላልፈው መልክት እንደ ተቋም በተቋም ውስጥ ያለ የትኛውም ማንኛውም ግለሰብ ምንም ሳንዘነጋው ለነበረው አስተዋጽኦ ለነበረው ተጋድሎ የአማራ ህዝብና የአማራ ክልል መንግስት መቼም ትውልድ ከትውልድ ተሸጋጋሪ የሆነ አክብሮታቸውንና የመዘከራ ኃላፊነታቸውን የሚወጡ ነው። ምንም ባራቀ ጊዜ ውስጥ የተለየ ክህደት የሚፈጽም የአማራ ክልል አመራር አይኖርም። ምንም የብልጽግና አመራር አይኖርም። ስለዚህ ተረጋግቶ ሰክኖ ጀምሯል መደማመጥና መነጋገር በጀመርኑ መደማመጥና ስክነት የምንፈልገውን አላማ የሚያሳካ ስራ እንድንሰራ ጥሪ እናስተላልፋለን ከዚህ ጎን ለጎን የሚሰራው ስራ ላይ አማራጮችን በጥሞና ለመወሰን ደግሞ እያንዳንዱ ሰው ሀላፊነት አለበት ለዚህ ሀላፊነት ተረጋግቶ በሰከነ መንገድ እንዲያይ እንመክራለን ጥሩ ምናልባት ቀረ የሚሉት ሀሳብ ካለና እንዲሁም ለማህበረሰቡም ሆነ ለሌሎች አካላት የሚያስተላልፉት መልእክት ካለ ደስ ነ መልካም አሁን ባለንበት በዚህ ወቅታዊ ሁኔታ የተከሰተው ክስተት ቅድም ባብራራውት መጠንና ስፋት አይነት ነው ነገር ግን በየአካባቢዎቹ ይህን አጋጣሚ ተጠቅመው የመጀመሪያው አመጽ እና ቀውስ ለመፍጠር ጥረት ያደረጉ አካላት አሉ በዚህ ውስጥ ተዋና የሆኑ የተለያዩ አካላት አሉ ይሄ ጉዳይ ለአማራ ክልል ህዝብም ሆነ ለኢትዮጵያ ቆሚ ያለው የሚል የትኛውም መልካም እሳቤ ያለው አካል ሊያደርገው የማይገባ ድርጊት ነው በዚህ ድርጊት ውስጥ ከማንም በላይ ቀድሞ የሚጎዳው የየአካባቢው ህብረተሰብ ነው የያካዩ ህብረተሰብ ይህንን ፍዳ ሊሸከም የሚችልበት ወቅት ላይ ደግሞ አይደለም ምክንያት በቅርብ ጊዜያት ለተራዘመ ጊዜ በጦርነት ውስጥ ቆይቷል ስነልቦናው ተጎድቷል ተፈናቅሏል አለ የለም የሚባል እዳ ተሸክሞ ነው የከረመው ወደ መልሶ ማቋቋም እየመለስ ነው ብለን በጦርነት ውስጥ ሆነን ልማት እየሰራን ጦርነቱን እየሰራን ጦርነቱን ደግሞ አገባደድን ባለን ጊዜ የመልሶ ማቋቋም ስራዎች እየሰራን ለበተሰው ተስፋ በዘራንበት ጊዜ ውስጥ ለህፃናት ወደ ፈረሰባቸው ትምህርት ቤት ተገንብቶ የመመለስ ጤና ጣቢያዎች ሆስፒታሎች መንገዶች እና በየቦታው ደግሞ ከጦርነት ማግስት በልህ በግብርናና በሌሎች የምርታማ ሥራዎች ውስጥ የጀመርናቸው ተስፋ ሰጭ ስራዎች እንዲሰናከሉ ነው የሚያደርገው ይሄ ማለት ትርጉሙ ለአማራ ህዝብ ለአማራ ክልል ህዝብ በመልካም የሚስተዋል ጉዳይ አይደለም ይልቁንም ከፍ አድርገን ከመዘን ነው እለታዊ ገቢና እለታዊ ስራ ላላቸው ዜጎች ወቅቱ የኑሮ ውድነት የዋጋ ከፍታ ያመጣበት ወቅት ከመሆኑ ጋር ተዳምሮ አስተቃቂ ኑሮ እንዲገፉ ያደርጋል ስለዚህ የምናደርገው ትግል መሰላመጽ ከተከናወነም በዘመናዊነት በሰለጠነ መንገድ በሀሳብ ትችት መሆን አለበት ያለው ፓርቲ ያለው መንግስት የተሳሳተው ነገር ካለ ለህዝቡ በማስረዳት ከህዝቡ ጎን በመቆም ህዝቡም የትግል ባለቤት እንዲሆን ማድረግ ይቻላል ህዝቡን አደናግሮ በራሱ አላማና አጀንዳ ላይ ሳይሆን በጥፋት ኃይሎች አጀንዳ ተደናግሮ ራሱን እንዲያጠፋ ራሱን እንዲወድቅ መደረግ የለበትም። ከሁሉም በላይ ለፍተን ጥረን ግረን ናቸው መሰረተ ልማቶች ጦርነቱ ያበሳቆላሩ ሳያንሰን ዳግም እንዲበሳቆሉ መደረግ የለበትም። ይሄ የጥፋት ኃይሎች ከጥፋታቸው እንዲቆጠቡ መምከርና ማስረዳት ስላለብን ነው የብልጽግና ተቋም በዚህ በኩል የትኛውንም የሀሳብ ጉዳይ ለመነጋገር በሩ ክፍት መሆኑን በዚህ አጋጣሚ ገልጻለሁ እና ተነጋግረን ተወያይተን ትግል ልናደርግ ሲገባ እና የሚጠቅመውን ልንመርጥ ሲገባ ወይም ልንወስድ ሲገባ ልናስተካክል ሲገባ በሀይል በጉልበት የከተማ ትግል መሰል ጥፋቶች ተገቢ አይደሉም እንላለን በዚህ ውስጥ መላውን ህብረተሰብ ማመስገን እፈልጋለሁ በዚህ አጋጣሚ መላው ህዝብ በአንድ በኩል መንግስቱን በመስዋዕትነት የመሰረተውን ፓርቲውን እንዲህ አይነት ስራ ለምን ይሰራል ይሄ ነገር አልተነገረኝም አልሰማሁም አላዳመጥኩም ብሎ በመሞገት በጎን ለጎን ደግሞ የሚጠፉ ጥፋቶችን ሀይ በማለት ተገቢ አይደለም በሚል ጉዳዮችን ሊደርሱ ከሚችሉበት አስከፊ ሁኔታ ለመመለስ የሃይማኖት አባቶች ተጽዕኖ ፈጣሪ ወጣቶች ምሁራን ምናልባትም ጠንካራና ለህዝብ የቆሙ ሚዲያዎች እና የጸጥታ ማዋቅራችን ያበረከተው አስተዋጽኦ እጅግ እጅግ ይሁን የሚያስብል የሚበረታታና በተግባርም በነበረን ክትትል ሊጠፉ የነበሩ ጉዳዮችን የመለሰ ስለሆነ ማመስገን እንወዳለን ከምስጋና ባሻገር እኛ የጀመርነው መንገድ ከባድ ግን ደግሞ የሚሳካ መንገድ ነው ፈታኝ ሁኔታዎች አሉብን በተለይ በሚገባ ያልተለማመድ ነው አዲሱ የፖለቲካ ተለምዶ በሀሳብ ብልጫ በመወያየትና በመነጋገር ሰጥቶ በመቀበል አገር ማበልጸግ ነው ራስ ማበልጸግ ነው የዚህ ስራ ፖለቲካዊ ብልጽግና ያስፈልግሃል በእውቀት መበልጸግ ይጠይቅሃል በመወያየትና በመነጋገር ይበልጥም ለቁርሾና ለጥፋት የሚዳደግ ነገር እንዳይኖርህ ማድረግ ያስፈልጋል በዚህ በኩል ለሌሎች ክልሎች ወንድምህት ህዝቦች የአማራ ክልል ህዝብ ማንኛውንም ክልል በጠላትነት ፈርጆ አይደለም አለምየሚያይ ዝ አይደለም። ህዝብን የማይወክሉ አንዳንድ ጉዳዮች በዝብ ስም የላበሚዲያ የሚተላለፉ ጉዳዮች አሉ የህዝብን ማንነት ያለውን ትግስት የሚገዳደሩ ምናልባትም ለስበርስ መጠራጠር ለስበርስ መጎነታተል ለጥፋትና ቅመኝነት የሚዳርጉ ጉዳዮች ይተላለፋሉ በዚህ በኩል ምንም አይነት ክልል ተሻጋሪ የህዝብ ጥላቻ የሌለው ህዝብ ነው የአማራ ክልል ህዝብ ይህንን ይነቅፋል ይህንን ያወግዛል ግን ደግሞ እንዳለመታደል ወይም ደግሞ ትግሉን ገና ስላላጠናቀቅ ነው ሊሆን ይችላል በውስጣችን የጥፋት ኃይሎች አሉ እነዚህ የጥፋት ኃይሎች የጽንፈኛ ሚዲያ በመጠቀም የራሳቸው የአደራጃቸው ሚዲያዎች በመጠቀም በህዝብ አመፅ በማስመሰልና በሰላማዊ ሰልፎች አለፍ ሲልም ምናልባትም ህዝቡ በሚዝናናባቸው የኪነ ጥበብ እና የኪነ ጥበብ ውስጥ ጭምር በተለያየ መንገድ የሚተላለፉ አጉል የሆኑ መልክቶች አሉ ይሄ መልክት የአማራ ክልልን ህዝብ በየትኛውም ታሪኩ በየትኛውም ማንነቱ የሚወክሉት አይደሉም ይልቁንም እንዲህ አይነት ችግሮችን የቀመሰ ህዝብ በመሆኑ ለሌላ ሊያስተላልፍ አይፈልግም በጨቋይ ተጨቋኝ በልዩ ልዩ በተደራጀ ትርክት በዳይ አጥፊ ተደርጎ እንዲገለልና ምናልባትም ብዙ መቆሳቆል መበሳቆል እንዲደርስበት ዘመን ተሻጋሪ ጥፋት እንዲደርስበት የተደረገ ህዝብ ስለነበረና ስለሆነ ማንንም ለመበደል አይነሳም። ምናልባትም ልዩ ሀይልንም በተለያየ መንገድ የሚተላለፍ መልእክት አለ በሀይና በጉልበት ማንንም ህዝብ ለማንበርከክ የገነባ ይለውን ሀይል አይደለም ወደፊትም በሚኖረን የጸጥታ መዋቅር ግንባታ የላታችንን ህሉና ማንነታችንን ለማስከበር ሲልም ለኢትዮጵያ እህት ወንድሞች የጋራ አስተዋጽኦ ለማህበርከት ካልሆነ በስተቀር እንደዚህ አይነት ፍላጎትና እቅድም የለን በሌላ በኩል በዚህ በህዝቡ ስም ስራ የሚሰሩ አካላት እንዲታቀቡ ጉዳዩን ረገብ እንዲያደርጉት ይልቁንም የሚጎዳው እነሱ እሳቱን ለቁሰው ከሄዱ በኋላ የሚነደው ችግሩ የሚኖረው ማህበረሰባችን ላይ ስለሆነ እንዲተዉት ህብረተሰቡም ሀይ እንዲላቸው ለመምከር ወዳሉ አቶ ግርማ ለጊዜዎት እጅግ በጣም እናመሰግናለን እኔም እጅግ አድጋ መሰግናለሁ የተወደዳችሁ ተመልካቾቻችን በወቅታዊ ጉዳዩ ላይ ያደረግነው ውይይት ይህንን ይመስል ነበር ስለ ተከታተላችሁን እጅግ እናመሰግናለን ውይይቱን እየመራ አብዮት ይግዛ አብራችሁ ቆይታ አድርግ ያለው ጠነስትልን